ሰላም እንዴት ናችሁ? የዩቲዩብ ቻናል ቤተሰቦች ከማል ነኝ። ዛሬ ሌላ ቪዲዮ ይዤላችሁ መጥቻለሁ። እንዴት አድርገን የቻርጀር ፓርት እንደምንቀይር አብረን እናያለን። ቻርጀር ፓርቷ እንደምታዩት ተሰብራለች። ተከታተሉ። በቀላሉ እንዴት አድርገን መቀየር እንደምንችል ነው የምናየው እዚህ ቪዲዮ ላይ። ብሎር ለሌላችሁ ወይንም ደግሞ ብሎር የሚባለው ማሞቂያ ኦር ብሎር በሙቀት የምንነቅልበት ብሎር ለሌለን ልጆች ኦር ቢበላሽብን እንዴት አድርገን በቀላሉ መስራት እንደምንችል የሚያሳይ ነው የሰራሁት። በካውያ ብቻ የቻርጀር ፓርቱን ቀይረን እንዴት በቀላሉ ሊሰራ እንደሚችል አሳያችኋለሁ ማለት ነው። አብራችን ቆዩ። በጥንቃቄ እንፈታለን። እዚህ ውስጥ ያለን እቃ እንዳይጠፋ በጥንቃቄ እናስቀምጣለን። ሲም ካርድ፣ ሜሞሪ ምናምን ሌሎችም እናስቀምጥና ስፕሊን እንከፍታለን። ከዛ በኋላ አሮጌውን ከሱ ላይ ያለውን አንስተን ጥለን ሌላ አዲስ ኮኔክተር እንቀይረዋለን። በጣም አሪፍ ነው የሚሆነው። ተወዱታላችሁ። በደንብ ተከታተሉ። እዚህ ላይ ቦርዱን ስታስደግቁ ጥንቃቄ አድርጉ። ስክሪን ተች እንዲሁም ፓወር ስዊች እዚህ ጋር ጥንቃቄ አድርጉ። ቀስ ብላችሁ ነው መነቀል ያለበት። ኬብል ሊቆርጥባችሁ ይችላል። ብዙ ጊዜ ጀማሪዎች እነዚህ ኬብሎች ይበጠስባቸዋል፣ ያስቸግራቸዋልና እንደዚህ ቀስ አድርጋችሁ ከስክሪኑ ላይ ቦርዷን መለየት ነው። በመቀጠል እዛው ላይ ያሉ ሌላ ካሜራ ምናምን ተጨማሪ ሊቃጠልብን የሚችሉ ነገሮችን ማንሳት አለባችሁ። እንደምታዩት እንደ ሰልፊ ካሜራና አውት ካሜራው ኮኔክተሩ ስር ስላሉ እነሱን ንቀሉ። ያ ማለት ከበፊትም ተቀይሯል። ኮኔክተሩ በደንብ ስላልሰራ ነው አሁን የተሰበረው። እስቲ ሌላ ቀይረን አብረን እናያለን። ቻርጀር ካሜራዎች ሁለቱን ማስችለታለሁ እንደምታዩት። ከዛ እንደነገርኳችሁ ብሎር ለሌለን ልጆች ይህንን በካውያ እንዴት አድርገን እንደምንነቅለው አብረን እናያለን ማለት ነው። እስቲ ተከታተሉ በደንብ። እቺን እንነቅልና በቀጥታ ወደ አዲሱ ኮኔክተር እንሄዳለን ማለት ነው። ተከታተሉ። እንደነገርኳችሁ ነው ብሎር ለሌላችሁ ልጆች በካውያ ብቻ የምትጠቀሙበት ዘዴ ነው። ተወዱታላችሁ። አዲስ የሆናችሁ ቤተሰቦች ሰብስክራይብ በማለት ቤተሰብ መሆናችሁን እንዳትረሱ። ይቀጥላል። ሀሳባችሁ ኮሜንት ስራ አስቀምጡ። እንደምታዩት ቪዲዮ በብዛት ተጠቅሜ ሞክረዋለሁ። ከዛ በቀላሉ ማንሳት እችላለሁ ማለት ነው። ከዛ በኋላ አዲሱን እቀይራለሁ። ቼክ እናደርጋለን። ይሰራል። ተመልሼ እመጣለሁ። ተከታተሉ። ኦኬ አሁን ኮኔክተሩን አሮጌውን ነቅለናል ማለት ነው። ምንድነው የምናደርገው? አዲሱን እናመጣና ኮኔክተር የኮኔክተሩን አዲሱ ነገር ከቦርዱ ጋር ማች እንዲያደርግልን ያችን በሊድ እና በደረቅ ፔስ እናጫውትና በደንብ ሊድ እንድትይዝልን እናደርጋለን። በቀጥታ አሁን ወደ አዲሱ የተዘጋጀለት ቦታ አሮጌውን ያነሳንበት ቦታ ላይ ወስደን በካውያ ቁጭ እናደርገዋለን ማለት ነው። ይሄንን በቀጥታ ማየት አለባችሁ ማለት ነው። ብዙ ጊዜ ጀማሪዎች ይሄንን መዳፈር ይሆንብናል ብሎ ይፈራሉ። ብዙም ቀላል ነው ይሄችን ለማድረግ ማለት ነው። ኮኔክተሩን እንደዚህ ሊድ ከቀባችሁ በኋላ ቀጥታ ቦታው ላይ ተወስዱትና እዚች ጋር መሀሏን መቀባት እንዳትረሱ። ብዙ ጊዜ ኮኔክተር የሚስነጠቀው እሱ ቦታ ክፍት ስለሚሆን ነው። እሱን ከሞላችሁለት ወደ ቦታው ትሄዱና በደንብ በቱዘር አድርጋችሁ
ቦታውን ሞቅ ማጽዳት በደንብ መስመሮቹ በደንብ እንዲታዩ ካጸዳችሁ በኋላ አስቀምጣችሁ በካውያ ተራ ሁለት ነገር በማስገባትና ከኋላ መስመሮቹን በስነ ስርዓት በመበየድ መጨረስ ትችላላችሁ ማለት ነው። ከዚህ በኋላ ምንም አይቀረንም። ኮኔክተሩን አስቀምጥና ከሰረም በይደዋለን። በጣም ቀላል ነው። ያው ታውቁታላችሁ አብዛኞቻችሁ ይሄ ለጀማሪዎች የሚጠቅም ነገር ነው ብዬ ነው ማሳያችሁ። እንዲሁም ዝንባሌ ያላችሁ ሰዎች ጥገና ሞራላችሁን ያነሳሳል በሚል ነው። በጣም ቀለል ያሉ ቤት ውስጥ በቀላሉ ጥገናም ሆኖ በእኛ ሀገር አቅም ልንሰራቸው በምንችላቸው ስራዎች ነው ብዙ ጊዜ ለመስራት የምሞክረው። ብዙ ጊዜ ከዜሮ የሚነሱ ጥገና ባለሙያዎች በጣም ይቸገራሉ። ብዙ ቻሌንጅ ነው የሚያጋጥማቸው። ያንን ቻሌንጅ እንዴት በቀላሉ ማለፍ እንደሚችሉ በሚያሳይ መልኩ ነው መሰራላቸው ማለት ነው። ብዙ ጊዜ ብሎር ሲቃጠልብን መስራት አንችልም። ያንን እንዴት አድርገን በቀላሉ ቤት ውስጥ ባሉ እቃዎች ብቻ መስራት እንደምንችል ነው። አሁን እንደምታዩት ገጥሚያት ያለው ያቺን እግሮቹን ቀሰልና አሁን አምስቱ እግር ቦርዱ ላይ ካለ አምስቱ እግር ጋር በቀስታ ሳይነካኩብን ጃምፕ ማለቴ እንበይደዋለን። መነካካት የለበትም ማለት ነው። ቴክኒኮች እንጠቁታላችሁ በስነ ስርዓት ሳይነካኩ ይበየዳሉ። አምስቱን የራሳቸው መስመር ስላላቸው ከመስመራቸው መዛነፍ የለባቸውም። አንዱ መስመር አንዱ መንካት የለበትም ማለት ነው። ይሄንን ካደረግን በኋላ በቀጥታ ቼክ እናደርጋለን ማለት ነው። ወደ ቦርዱ እናስገባለን፣ ቼክ እናደርጋለን። አለቀ ማለት ነው። ስራችን ቻርጅ ማድረጉና ካየን ስልካችንን ሰርተን ጨርሰናል ማለት ነው። ተመልካቾች ጥያቄዎች ካሏችሁ ኮሜንት ስር ማስቀመጥ እንዳትረሱ። እንዲሁም ለቻናሉ አዲስ የሆናችሁ ቤተሰቦች ሰብስክራይብ ብላችሁ ቻናሉ ውስጥ ገብታችሁ ቼክ ብታደርጉ የተለያዩ የሞባይል ጥገና የሶፍትዌር ሃርድዌር በጣም ብዙ ፓርቶች አሉ። እንዲሁም ዩቲዩበሮች ሰብስክራይብ ብላችሁ ስለ ዩቲዩብ ቱቶሪያልም በስፋት ማግኘት ትችላላችሁ ማለት ነው። እስቲ አብራችን ቆዩ፣ ቼክ እናደርጋለን፣ እናያለን አብረን። ኮኔክተሩን ሰርተን ጨርሰናል፣ ገጥመናል ማለት ነው። አሁን በቀጥታ ቼክ ማድረግ ነው የሚቀረን። ቼክ እያደረግን ነው። ቻርጅ ማድረጓን በደንብ እናያለን ማለት ነው። ከየም በኋላ ከዚህ በኋላ የሚቀረን ቻርጅ እንደሚወስድ ማረጋገጥ። ካረጋገጥን በኋላ መግጠም። እንደምታዩት በሚገርም ሁኔታ ኮኔክተራችን ሰርቷል ማለት ነው። ቻርጀር እየወሰደልን ነው፣ አዲሱ ኮኔክተር ማለት ነው። አሁን በቀጥታ ስልካችንን እንገጥማለን። አስነስተንም እንደሚሰራ እንደሚሰበስብ ቻርጅ እንደሚያደርግ ቼክ እናደርጋለን። ከዚህ በኋላ ስራችንን ጨርሰናል ማለት ነው። ይሄንን የማሰርና ቼክ ማድረግ ስራ ይቀረናል። በቀጥታ ለባለቤቱ እንሰጣለን ማለት ነው። ተከታተሉአለሁ። ኦኬ እንደምታዩት ስራችንን ወደ መጨረሱ መጥተናል ማለት ነው። አሁን ቼክ እያደረኩ ነው። ስልክ እየተነሳችልን ነው። ከተነሳች በኋላ ቼክ እናደርጋለን። እንደሚያደርግ በካረጋገጥ በኋላ ለባለቤቱ ይሰጣል ማለት ነው። ቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ